BT Game, what's good? እንዴት ናችሁ? እንኳን ወደ ቻናል የመጣችሁ። ወደ ቻናል አዲስ ከሆናችሁ ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። እንደተለመደው የዛሬ ቪዲዮአችን ቪሎግ ነው። ቪሎጉ ላይ ሰርፕራይዝ አለ። ከሆነ ዩቲዩበር ጋር ዛሬ ኮላቦሬሽን አለ። ኮላቦሬሽን ዩ ኖ ያወራ ነበር ምናምን ብዙ ቪዲዮዎች አስበናል ወደፊት እና ሱም መጀመሪያ ሱ ለሱ ስቴት ዩ ዩኒቨርሲቲ እና ዛሬ ልናገኘው ልንሄድ ፈዛው የመጀመሪያችን ነው። ፈርስት ታይም ስንገናኝ ምናል ብሎግ አብሬ ልሰራላችሁ ነው። የቻናሉ ይሄ ነው፣ የልጁ ቻናል። ሶ ገብታችሁ ሰፖርት ቪዲዮቹ ሊት ስለሆነ ገብታችሁት ካይንድ ሪአክሽንን ብሎግ ምናል እንደዚህ ነገር ነው የሚሰራውና በጣም አሜዚንግ ነው ልጅ ነው። ሶ ከሱ ጋር ምናል ልንገናኝ ልንሰራ ምናል እንሄዳለን። ሶ ያ ስቴት ዩ መርቷል ላይካችሁ ከሚካኤል ኤልያስ ጋር ከሚካኤልስ አንጠረፍ ሚካኤል ኤልያስ ከሚካኤል ሚካኤልስ ነው ፕሮናንስ አርጉት በደንብ ድንሽ አለ ነው እንዴ ነው እንኳን ወደ ቻናሌ ይመጣ ዘመጀመሪያ ኮላብ ነው ኮላብ አጓደኞቹች አጓደኞቹች አንቺ አሁን አንቺ ምጀምረይ ኮላብ እዲ እዲ በመጀመሪያ ይሄ ቪዲዮ አንተ ራስሻለሁ በእንትና መሰለ ነው ያቺ ጓደኛ ወፍራማ ልጅ ድንጉሽጉሻ ምን ነው ያለው ካልቸር ሪቪው አራዋክስ እሱኮ 40 ሺህ ነው። ዘበስት ብሎ 40 ሺህ ነው የገባው። ትምህርት ቤት ምርት ይዞብኝ አንተ ለፍተህ ማታገኘው ይሳ አንቺ ባበሻ ልብስ ፈዋያለሽ ነው ያለሽ። በዛም ጀምራ ይሽ አይልሽ እንዴ አይልሽ አልኩ ይላሽ እንዴ ለተገናኝ ይገራል። ዩቲዩብ እኔ እንትን አይቻታል ሪአክሽኖች ላይክ ይሄ ልጅ የት ነው ማቆማ መልክ ዝም ብሎ ፋሚሊየር ነው ባይዘው ይሆነ መታቆት ነው የሚመስላችሁ እንዴ ልጅ አይቼው ነበር የምን ማቆም መጀመሪያ ግን ነው ቴክስት ያረኩት አርለም እኔ ኮላቦሬሽን መሰለ የሆነ ሰው አይቀበለኝ የሆነ አንድ ሁለት ዩቲዩበሮች ተጠቅሼ ስማልጠራ አንቺ ላይ ተራልሽ ላይ ተራላ ላይ ተራ እንትን ብያቸው ላወራቸው ምናምን እንትን ብዬ እንትን አሉ ትልቅ ናቸው ወይስ ትንሽ ተለቅ ይላሉ ላይ ስለ ያን ያህል ብዙ አይደሉ አዲስ ጀማሪ ጀማሪ አይደሉ እያወቃቸው መሰለ ጀማሪ አይደሉ ጀማሪ አትችል አይደሉ ጠርቻቸው እምቢ አላሉኝም ጀስት ላይክ አላዩትም ኮሩ ምናምን አዎ ሰው ኮላቦሬሽን በቃ አይሰክስም ማለት ማይ ደኮራቢ ታቃለ እስካትናት እኮ ባለፈው አይደለም ሪአክሽን ሰርቺ የሱ ሰርቺ የሁሉንም ሪአክሽን ይፖስት አድርጎ እኔ ስቶሪ ላይ እንት ሳራገው ላሻላለኝ ማረስ የሚያሮን አርጋል እንዴ እስካትረም የሚያሮን እኮ እንዴ ጂ አሬ እስካት በጣም ነው ትመጪ ማርያም የራሱ እግዚአብሔር እንደውላል እና እንዴት ዩቲዩብ ጀመርሽ ምናምን ዛሬ ይሄ መጀመሪያችን ነው ባይዘው የመጀመሪያችን ብዙ ነገር ጠብቁ በጣም ብዙ ፕራንኮችና የሆነ አይዲዮስ አይዲዮስ ማሬ ምን ሰራለን ይላል ግን እንዴት ነው አሁን we are walking in Boli Boli ተቀወጥነውናል የቆውላ ሁሉ እናረጋግን ቻለን የቦሊ ልጅ የኮሪደር ልማት ልንመርቅ ይሄድ አማጋጅ የቦቴ የቦቼ እክስ ቦቼ ቦቴ አለኝ ቡቼ አለኝ ቡቻለኝ አይዚህ ቦቼም እንዴት በጣም ድሮ ህፃን ይያሉ በጣም ወፍራም ነበር ላይክ ማርያም በጣም ወፍራም 5 ኪሎ ተኩል ነበር ከዛ ኪሎ ተኩል አዎ አም ማዘርቱን ማንቱን አላቅም እሷ ጠራች ይሄ ምን ይሆናል ቦቻራ ነገር ብላ ማለት አሰ ጆክ ነገር ማለት ከዛ በቀልድ ነው ስለመጣል አዎ አንድ ወረኛ እንትና ላይ ከዝና ላይ ቦቻራ ነው ማለት ሲነግሩኝ ከሆነ አይ ወዝ ቻይልድ እኔም ጻድ ነበርኩ እኔ ማላ ወፍ አባቴ ይገባኝ ከዛ ይውዝና እንደዛ ሲባል ከዛ ትምህርት ቤት አያቴ እንደነገጃጅ ቴድ ቦቼ ብሎ ሰማች ቦቼ ብሎ ቤት ሰብ ቦቼ ብሎ እንጠራኝ አይ ቤት ሰብ ቦቼ አዎ ቦቻራ ነው ማለት ቦቻራ የማውቀው ሰፈራችን ነው ተደባደቢ ሰው ግብደው ሌላ ደግሞ ውሻ ነው ያለው ቦቻራ ውሻ እና ቦቻራ ውሻ አለ አዎ ቦቼ እና እንደዛ ከሆነ በኋላ እንትን ትምህርት ቤት አራት ያክፍል ይያሉ አያቴ ከጓደኞች ጋር እየገቦለ ቦቼ ቦቼ ነው አለች እዛ በቃ ቦቻራ ተባለ እንጂ ብዙም አዎ ረበል አይ አይ ፓፓ ደይ እኔ ቀይ ሱብ ዘይት አይ ሰው እና ጋይሶች በቦሌ መንደር እየቀወጥነው ነው ከቦቼ ጋር እንግዲህ ሰብስክራይብ አድርጉልን ደግሞ አዎ ሰብስክራይብ እዚህ ረስዋል ረበል እኔ ጭራሽ ነው ማለት ሰብስክራይብ አድርጉ ባል አይ አንቺ ገና ነሽ አንቺ ገና አንድ አመት ስለሆነ ነው አንደኛ አመት ላይ ኮር የሆነ ለቪዲዮ ነው የምትጨነቀው ሰብስክራይብ አድርጉ ምናምን የምትለው ፓስ አይ ስል ሰው ይል ቢወድህም እንትን ይላል ሰብስክራይብ አያደርግም በቃ ይመጣልታል ስለማያው ብቻ ዩቲዩብ ኦኬ አይቶት ለዛ ጀስት ይወጣል አዎ ሰብስክራይብ አድርግ ስትል ምናምን ብለህ አስተምር ሜቢ ላስታ ነው ይላርግልህ አሁን ይጨምራል ከዚህኛው በኋላ ወለ ይጨምራል አይ ኦዲየንስ እኮ አሁን የኔ ጋር ያሉት ኦዲየንሶች
ወደ አንተ ጌዳ ደስ ኮላቦሬሽን ቆ ደስ ይምረው አንጀሬሽን በጣም ደስ ይላል አዎ ጀማዎች አሁን ኒጋ ያሉ ጀማዎች ይጠቅላላ የሚያዩት የሚያቁኝም ሰው ቢያንስ እንኳን ወደ አንተ ጋር ይመጣሉ ከዚህ አንተ ፋሚሊየር ይሆናል ያንተ ጋር ደግሞ እሱ ነው ደስ ይምረው ኮላቦሬሽን ትብልክ ሲሆን ኮላቦሬሽን ኤግዛክት በቃ አንተ ነው ይግዶ ማለት ከዛን ሽና ከግሉ ግን ማን ነው አራም ለጥ ማይመች ይቆርጣል አልቆ አትመች ያቆርጣል አይቆርጣል Hello hello ሚሌ ማዳራሽ ጋር አሁን ከሚካኤል ኤልያስ ጋር ሚካኤል ኤልያስ ከሚካኤል ጋር እንግዲህ ሚሌ ማዳራሽ አለ ነው ይሄ ድራቅ አደረ ላስጎብኝ እስቲ ሰፈሩ ሩቅ ይላል እንግዲህ ራቅ ይላል ቦሌ ላስጎብኝ ያዝርኩት ነው እንግዲህ ቦታው ነው ተፈልጋት ያበረ ነው ስለዚህ ታለ አራ ኮሪደር ልማት ግን በጣም ተጣጋቅ ሲሪየስሊ አፋ ያልሽ የተመቸው አራ አቢቹ በል በል እኔ ቻናል ላይ አይ ሰውን ለውጥ ላይ ነው በሳይክል መንገድ አይደለም አሁን አንቻው ነው ከዚህ ለሜድ ወደ ሰፈርሽ ነው ከዚህ ለሜድ በጣም ሲምፕል ነው ከሮሌ ሜክሲኮ ከሚገደል ነው ማለት ነው ኦኬ አንተ ለምን ነው ትሄድ እኔ በፕሌን በፕሌን ማይክል ስካይ ላይ ደርሳ ገባብለን እዛም ሳምና ልንበላ ነው እሱን እናሳያችሁ አንቺ ናፈያቸው ምን በላውን ምን ጠጣውን ለሰው ካሳየን ጥሩ አይደል አላችሁ ይባላል እኛ ደግሞ እንድንባ አንፈልግ ፈልጋል እኔ በጭራሽ እንደዚህ ነገር እኔ ሰው አከብራለሁ መንሱር ጀማል ማይመቼ ለዚህ ሲሪየስ ያሳያል አይደል በቃ ልብላ ልጠጣ ልተኛ ምን አገባን በቃ ይሄቱ አሁን ይሄ እየቀርጽላችሁለት ሰፈሩ ምን እንድታዩት ምናምን እንጂ ምን በላው ምናን ወፍ ጭራሽ ደግሞ እኔም ገርመኝ ሰው ለምን ነው ሲንቀርጽ ምታፈጡ ተባካል አረ በጊዜ እንደውም ሁለት ስለሆነን እየፈራን አይደል እንዴ ብቻችሁን ምቀርጹ የምቀራውቱ ብቻችሁን ምቀርጹ በጣም አበጣም እግዚአብሔር በቃ አትዩ በቃ ሰው ሲሸናል አታዩም ብቻ የዛሬው ቪዲዮአችን እኛ ብዙ ደግሞ አወራችሁ ነው ከቅድም ደግሞ የለፈለማችሁ ማታችሁ አይቀርም እስከዚህ ልንገባ ስለሆነ እንግዲህ ከኔ ልንገባ ስለሆነ የዛሬው ቪዲዮአችን ይሄን ይመስል ነበር ከቦቼ ጋር ሰብስክራይብ አድርጉለት እኔንም ደግሞ ገብታችሁ ዲስክሪፕሽን ላይ አስቀምጣለሁ አስቀምጣላችኋል ያስቀምጣል ኖ ኖ ሞር አለም አስቀምጣ ሰይዛሪ ቪዲዮአችን ይሄን ይመስል ነበር የማጃጅ ሆፕፉሊ ተዝናናችኋል እናስባለን በሌላ ቪዲዮ እስክንገናኝ ቻው ቻው